ሄሎ ሃይ፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቅቅል አሰራር ነው። ትወዱታላችሁ። በጣም ብዙ ሰዎች ጠይቃችሁኛል። እኔ የራሴ ሙያ ነው የምሰራላችሁ። ምን ምን እንደሚያስፈልገን እንዴት እንደሚሰራ ገልጻለሁ። እዚህ ጋር ያሉ ነገሮች አሉ፣ እነሱን ገልጻለሁ። ወደ ስራው እንሄዳለን። እሺ፣ እዚህ ጋ ያሉኝን ነገሮች እገልጻለሁ። እዚህ ጋ ቃሪያ አለኝ ስላይስ የተደረገ፣ እዚህ ጋ ደግሞ በደንብ የተከተፈ በደቃቁ፣ እዚህ ጋ ፍሬሽ ቲማቲም አለኝ፣ እዚህ ጋ ቅቤ አለኝ፣ እዚህ ጋ ጨው አለኝ፣ እዚህ ጋ አጥንት ያለው ስጋ አለኝ፣ እዚህ ጋ ደግሞ እርድ አለኝ፣ እዚህ ጋ ነጭ ሽንኩርት፣ እዚህ ጋ ጅንጅብል አለኝ፣ እዚህ ጋ ሽንኩርት እና እዚህ ጋ ሮዝመሪ ወይም የስጋ መጥበሻ ፍሬሹን ብታገኙ ይመረጣል። ካላገኛችሁ ደረቁን መጠቀም ይችላላችሁ። ወደ አሰራሩ እንሄዳለን። እሺ፣ ድስት ጣላችሁ። ከዛ በኋላ ዘይት ጨምራላችሁ። ኦሊቭ ኦይል ነው ብዙ ጊዜ ነው የምጠቀመው። ብዙዎቻችሁ ኦሊቭ ኦይል ለምግብ አይሆንም ትላላችሁ። ለምግብ በጣም ጥሩ ነው። ስትጠቀሙ ጥሩ ኦሊቭ ኦይል ተጠቀሙ። ምን እናደርጋለን? የተጠቀምኩትኝ የበግ ስጋ ነው። መጀመሪያ አጥንት አለው፣ ስጋ አለው። ያው ቅቅል ነው የምሰራላችሁ። ከዛ እንጨምራለን እንደዚህ። ከዛ ምን እናደርጋለን? ለሰባት ለስምንት ደቂቃ በደንብ አድርገን ስጋችን እንጠብሳለን። ስጋችን መጀመሪያ መጠበስ አለበት። ይህንን እንጠብሳለን። ክዳን ያስፈልገናል። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ እየተጠበሰ እዚህ ጋር ደርሷል። ገና ይቀረዋል። ምን እንጨምራለን? ሽንኩርታችንን እንጨምራለን። አሁን ሽንኩርታችንን፣ ነጭ ሽንኩርታችንን አብረን እንጠብሳለን። ቅቅል ነው የምሰራላችሁ። ቅቅል ስትሰሩ ስጋችሁን በደንብ አድርጋችሁ ጥበሱ። ጅንጅብል አላበዛም፣ ግማሽ ነው የማደርገው። እርዳችንን እንጨምራለን። ከዛ እርጥብ ቅጠል፣ የሮዝመሪ ወይም የጥራ መጥበሻ እንጨምራለን። የስጋ መጥበሻ ጨው እንጨምራለን። ከዛ ይሄንን በደንብ አድርገን እንጠብሳለን። እሱም ለአምስት ለስድስት ደቂቃ በደንብ አድርገን ከስጋው ጋር እንጠብሳለን። ከዛ ምርጥና አሪፍ ነው የሚመጣልን። በጣም ቆንጆ ቅቅል ነው የሚመጣልን። ስለዚህ ቀስ እያልን እንጠብሳለን። እሳታችንን ማዕከለኛ እናደርጋለን ለጊዜው። ከዛ በኋላ ውሃ ስንጨምር በደንብ እንዲተከተል ከፍ እናደርጋለን። አሁን ይሄ ለስድስት ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ቅቅላችን እየተጠበሰ ያው አጥንቱስ፣ ነጭ ሽንኩርቱ፣ ዋው የስጋ መጥበሻው እንዴት ደስ እንደሚል። ምን እንጨምራለን? ቲማቲም እንጨምራለን። የቲማቲም እወዳለሁ። ከዛ ፍሬሽ ቃሪያ አብሮ እንዲበስል ጨምራለሁ። ቅቤ እንደነገርኳችሁ እኔ አብሬ ነው የምጠብሰው። ቅቤ ጨምራለሁ። ከዛ ይህንን በደንብ አድርገን ቲማቲሙ እስከሚፈርስ ድረስ አብረን እናሻለን። አሁንም ለሰባት ለስምንት ደቂቃ እሳታችንን መካከለኛ አድርገን እንጠብሰዋለን። ከዛ ቀጣዩን አብረን እናያለን። በጣም ትወዱታላችሁ። ምርጥ ስራ ነው። በጣም ነው ልጆቼም የሚወዱት። እኔ ሁል ጊዜ ቅቅል እንዲህ ነው የምሰራው። በቃ በደንብ ጥበሱት። ከዛ አሪፍ ይመጣልናል ማለት ነው። ከሰባት ከስምንት ደቂቃ በኋላ ቀጣዩ አብረን እናያለን። እሺ ይኸውላችሁ፣ ይኸው በደንብ ጠብሸው በስማሚው ምርጥ ሆኗል። በደንብ መጠበስ አለበት ቲማቲሙ፣ ቃሪያው፣ ሁሉም ስጋውን መጠበስ አለበት። አሁን ምን እንጨምራለን? ውሃ እንጨምራለን። ውሃ ጨምረን ይህን ለአንድ ሰዓት እናበስላለን። እሳታችንን ከፍ እናደርጋለን። እሳታችንን ትንሽ ከፍ እናደርጋለን። በጣም ከፍ አናደርግም፣ መካከለኛ ማድረግ እንችላለን። ከዛ ክዳን ያስፈልገናል። ይህን ለአንድ ሰዓት በቃ እናበስላለን። እሳታችንን መካከለኛ አድርገን በጣም እንትን ካለ ደግሞ ቀንሳችሁ ታበስላላችሁ። ቀጣዩን አብረን እናያለን። እሺ ይኸውላችሁ ጋታችንን እናጠፋለን። ይኸው ዋው ቅቅላችን ይኸው ምርጥ ሆኖ አሪፍ ሆኖ ተሰርቷል።
አሁን በጠረጴዛ ዙሪያ እንገናኛለን። እሺ ይሁንላችሁ። ቅቅሌ እንደዚህ አምሮ በጣም ምርጥ ሆኖ ሰርቼው ዜጋ ደርሷል። ምን እንጨምራለን መሰላችሁ? የስጋ መጥበሻ እንጨምራለን። ውስጡ ቅድም አይታችኋል ጨምሬያለሁ። አሁንም መጨመር ትችላላችሁ። እንዲያርጋችሁ እንደዚህ ትጨምራላችሁ። ከዛ ቃሪያ ስላይስ ያደረግነውን ቃሪያ ደግሞ እላዩ ላይ እንደዚህ እንጨምራለን። ዋው! ከዛ ያችሁ የዛሬ ቅቅል ቪዲዮ ይሄን ይመስላል። ብዙዎቻችሁ ጠይቃችሁኛል። በጣም አሪፍና ምርጥ ነው። ሁሉ ጊዜ እንዲያርጌ ነው የምሰራው። ሰዓታችሁን ቀንሳችሁ ማከርኝ ያርጋችሁ። በደንብ አድርጋችሁ ከሰራችሁ ስጋው ይሞታል። ምርጥና አሪፍ ጣዕም ያለው ቅቅል ይሰጣችኋል ማለት ነው። ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ነበር። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ